ሰላም ጤና ይስጥልኝ። ወደ ቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ገና ወደ እኔ ቻናሌ መጣችሁ ደግሞ ቤተልሔም እባላለሁ። እንግዲህ በእኔ ቻናል ውስጥ ደግሞ እንደዚህ ዘመናዊም አንዳንድ ጊዜ ደግሞ ባህላዊም እየሰራን ያው የምንማማርበት ቻናል ነው እና ተወዱታላችሁ። አንዳንድ ያላያችሁትም ካላችሁ አዲሶች ገብታችሁ ብትመለከቱት እንግዲህ ለእኔ የምታስተምሩኝ እናንተም ደግሞ የምትማሩበት ብዙ የምግብ አይነት አለ የሰራሁት፣ እሱንም ተመልከቱልኝ እላለሁ። ዛሬ ደግሞ እንደዚህ ቀለል ያለ ምግብ ነው ዛሬ የምንሰራው። ወዲያው አስበን ወዲያው የምንሰራው ቀላል የምግብ አሰራር እንሰራለን። ትወዱታላችሁ። እንግዲህ አዲሶች ደግሞ ሰብስክራይብ፣ ላይክ እያደረጋችሁ ቻናሌን ደግፉልኝ። ሌሎቻችሁም ድጋፋችሁ አይለይም። እንግዲህ ከወደዳችሁት ደግሞ ስራዬን ደግሞ ላይክ አድርጋችሁ ብትጀምሩ በጣም ደስ ይለኛል። ለእኔም ድጋፍ ብርታት ስለሚሆነኝ ማለት ነው። አሁን ወደ ሙሉ ስራው ደግሞ እንግባ። አሁን እዚህ ጋር ቲማቲም አለኝ፣ እዚህ ጋር ነጭ ሽንኩርት፣ እንዲሁም ደግሞ ቀይ ሽንኩርትና የበሶ ብላ ቅጠሎቹ ማለት ነው፣ እነሱ ነው የምንጨምረው። ሌላ መጣፈጫ ነው የምንጨምርበት። አሁን ይሄንን እንደዚህ እንቆርጥና ውስጡ ያለውን አንጠቀመውም። ይሄኛውን እናወጣዋለን፣ እዚህ ጋር ያለው ማለት ነው። በኋላ ዳቧችንን እርጥብ እንዳያደርግብን ማለት ነው። እንዲያርገን ብናወጣ ያው ይቀላል በሚለው ነው። ያው እንደዚህ አርገን እናወጣና ያው ይሄን እንደዚህ እያወጣን ሁሉንም እንደዚህ አውጥቼ ደግሞ እጠቀመዋለሁ ማለት ነው። ይሄው እንደዚህ አድርጌ የማዕከለኛውን አውጥቼለታለሁ። አሁን እነዚህን አነስ አነስ ባለ አቆራረጥ እንቆርጠዋለን። አነስ አነስ ብናደርገው ነው ቆንጆ የሚሆነውና እንደዚህ አድርገን ቆራርጠን አነስ አነስ አድርጌ ቆራርጠዋለሁ። ይኸው እንደዚህ እንደዚህ አነስ አነስ አድርገን እንቆራርጠዋለን። ይኸው ቲማቲሙን እንደዚህ አድርጌ ከትፌዋለሁ። አሁን አነስ ያለች ሽንኩርት ነው ያመጣሁት፣ እሷን ደቅ አድርጌ ከትፋታለሁ። ያው እዚህ ጋር ቀይ ሽንኩርትና ነጭ ሽንኩርት ከትፍ ያለው እዚህ ጋር የበሶ ብላ ቅጠል ነው ብያችኋለሁ። እና እሱን ደግሞ ትንሽ ደቅ አድርጌ እንዲህ ከትፈዋለሁ። ቃናውን በጣም ቆንጆ ነው የሚያደርግልን የበሶ ብላ ቅጠሉ። ያው ከዚህ በላይ አላደቀውም። ይሄው እንደዚህ አድርጌዋለሁ። አሁን ሁሉንም እዚህ ላይ
እንጨምራቸዋለን ቲማቲሙ ላይ የተለያየ ማጣፈጫ ነው የምትሉትን ነገር እናንተ መጨመር ትችላላችሁ ግን እነዚህን ብቻ ማድርጋችሁ ራሱ በጣም ቆንጆ ነው ይጣፍጣል አሁን እዚህ ላይ ተወሰነ ጨው እንጨምርበታለን ያው ቲማቲም ስለሆነ ተወሰነ ጨው ይፈልጋልና እዚህ ጋር ደግሞ ቆንዶ በርበሬ ተወሰነ እንጨምርበታለን ያው የሚበቃንን ያክል ያያየን ብንጨምር ቆንጆ ነው እንዲሁም ደግሞ እዚህ ጋር ደግሞ ኦሊቭ አለ ኦሊቭ ጨምርበታለሁ ኦሊቭ ቆንጆ ነው የሚያረጋው ጣዕሙንም ይጣፍጥልናል እና እዚህ ጋር ደግሞ አቼቶ አለ አቼቶ ተወሰነ በክዳን ነው የምጨምረው እንዳይበዛብንም ማለት ነው ለቲማቲሙ ግዴታ ስለሚያስፈልገው ተወሰነ ጨምሬበታለሁ አሁን ይሄንን አንድ ላይ አድርገን መለወስ ማለት ነው ቀላል ምግብ ግን ስትበሉት ያው ጤናማ የሆነ ምግብ ነው ቶሎ የሚደርሳል ደግሞ አስበነው ወዲያው ማድረስ ምን ይችላል አይነት የምግብ አይነት ነውና አሁን ያዘጋጀነውን ቲማቲም ቶስት ያረግነው ዳቦ ላይ እንደዚህ ያረግን ቁጭ እናረጋዋለን ማለት ነው እንደዚህ ነው እናረጋው እንደዚህ ያረግን ያው ያመቻቸም ሆነ አለበት እንትነስላለው ያው ሊወድቅብንም ይችላል እንደዚህ እንደዚህ ግን ያረግን አመቻችተን መብላት ማለት ነው ይሄው ተመልካቾቼ የዛሬው እንግዲህ ቆንጆ አማራጭ የሚሆነን የምግብ አይነት እንደዚህ ቀላል አድርገን እንደዚህ ዛሬ ሰርተናል በጣም ቀላል ነው እና ለመስራትም ምንም ያህል ጊዜ የሚወስድም አይደለም እንደዚህ አድርጋችሁ ደግሞ አንዳንዴ ምግብ ለመለወጥ እንደዚህ አድርጋችሁ ሰርታችሁ ብትመገቡ በጣም ደስ ይለኛል በጣም ደስ የሚል ምግብ ነው ቀላል ያለ ስለሆነ ማለት ነው እና እስካሁን ደግሞ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው አዲሶች እንግዲህ ሰብስክራይብ ላይክ እያደረጋችሁ ቻናሌን ደግፉልኝ ሌሎቻችሁም ድጋፋችሁ አይለየኝ በጣም ነው ማመሰግነው ሁሌ ስለምትደግፉኝ አይዞሽ በርቺ ስለምትሉኝ በጣም አመሰግናለሁ እግዚአብሔር ይስጥልኝ እንግዲህ እቺን ቀለል ያለች ምግብ እንግዲህ ሰርታችሁ ሞክሯት በጣም ምጣፍጥናትና ቀላል ስለሆነች ወዲያው መስራት የሚቻል ስለሆነ ነው በሚቀጥለው ደግሞ በሌላ ምግብ ደግሞ እንገናኛለን ሰላም ሁኑልኝ ቻው